በዛሬው የህግ ጉዳያችን ከጤና ሙያ ጋር የተያያዙ ጥፋቶች የአስተዳደርና የፍትሐ ብሔር ኃላፊነት እንመለከታለን። የህክምና የሙያ ስህተት። የህክምና የሙያ ስህተት የሚለው ጽንሰ ሀሳብ ወጥ የሆነ የህግ ትርጉም አልተሰጠውም። ነገር ግን በጥቅሉ የህክምና ስህተት ማለት አንድን የህክምና ባለሙያ ባለው አቅምና ችሎታ የህክምና ስራውን በሚያከናውንበት ጊዜ ለሚሰራው ስራ ጥንቃቄ በጎደለው መልኩ ወይም ጥንቃቄ መውሰድ ሲገባው ሊያመጣ የሚችለውን ጉዳት እያወቀ ወይም ማወቅ ሲኖርበት በታካሚው ላይ ጉዳት ማድረስ ነው። ታካሚውና የህክምና ጤና ተቋሙ የህክምና ውል በመፈጸም ግዴታ ሲያቋቁሙ ታካሚዎች በሚታከሙበት ጊዜ በታካሚው ላይ ሊያመጣ የሚችለውን ጉዳትና አደጋ በመገንዘብ አካሚው ጥንቃቄ በጎደለው መልኩ ከተከናወነ ለሚደርሰው ጉዳት እንደ ውሉ ያልተፈጸመ በመሆኑ ተጠያቂ ይሆናል። ከዚህ ጋር በተያያዘ በ1962 የወጣው የፍትሐ ብሔር ህግ የጤና ባለሙያው የማዳን ዋስትና የለውም እንደሚል በመጥቀስም የጤና ባለሙያው ለማዳን ዋስትና እንዲሰጥ እንደማይገደድ ተደንግጓል። የጤና ባለሙያዎች የፍትሐ ብሔር ኃላፊነት። ማንኛውም የጤና ባለሙያ ከምንም ነገር በላይ ለታካሚው ጤንነት ቅድሚያ ሊሰጥ ይገባዋል። የጤና ባለሙያው በሚሰጠው አገልግሎትም ሆነ በሚወስነው ውሳኔ ምክንያት ለሚከሰት ስህተት ወይም ጉዳት በህግ አግባብ ተጠያቂነት አለበት። አንድ የጤና ባለሙያ የህክምና ሙያው በሚፈቅድለት መልኩ ታካሚውን ማገልገል ይጠበቅበታል። የፍትሐ ብሔር ኃላፊነት ሲባል አንድ የጤና ባለሙያ ከተገልጋዩ ወይም ከታካሚው ጋር በሚያደርገው የውል ስምምነት የሚፈጥረው ወይም ከውል ውጪ በሆነና በህግ በተደነገገ ጊዜ የሚመነጭ ኃላፊነት ነው። ይህ አይነት ኃላፊነት አጥፊው በገንዘብ ወይም ዋጋ ባለው እቃ ወይም ንብረት የሚቀጣበት ስርዓት ነው። አንድ ሐኪም የህክምና ጥበብ ከሚፈቅደው ውጪ የህክምና አገልግሎት በመስጠት በተገልጋይ ላይ ጉዳት ካደረሰ እንደ ነገሩ ሁኔታ ማለትም ከውል ውጪ ወይም ከውል በሚመነጭ ኃላፊነት ጉዳት የደረሰበትን ተገልጋይ የመካስ ነው። የህክምና ተቋማት የፍትሐ ብሔር ኃላፊነት። የህክምና ተቋማት ባለሙያዎቻቸው ለታካሚዎች የህክምና አገልግሎት በሚሰጡበት ወቅት በታካሚው ላይ አካላዊ ብሎም ለሞት የሚዳርግ ጉዳት ሊያደርሱ ይችላሉ። በዚህ ወቅት የህክምና ተቋማት ለሚደርሰው ጉዳት የህክምና ባለሙያው ጋር በአንድነት በፍትሐ ብሔር ተጠያቂ ሊሆኑ ይችላሉ። ከላይ እንዳየነው የፍትሐ ብሔር ኃላፊነት ስንል አንድ ሰው በውል ወይም ከውል ውጪ ከሚመነጭ የሚኖርበት ኃላፊነት የሚመለከት ሲሆን የህክምና ተቋማትም ከታካሚዎቻቸው ጋር በሚያደርጉት የውል ስምምነት ወይም ከውል ውጪ በሚያደርሱት ጉዳት የፍትሐ ብሔር ኃላፊነት ይኖርባቸዋል። የግል የህክምና ተቋማት ኃላፊነት። የህግ ሰውነት የተሰጣቸው የግል የጤና የህክምና ተቋማት ሰራተኞች በታካሚ ላይ በሚያደርሱት ጉዳት ልክ እንደ መንግስት የጤና የህክምና ተቋማት ሁሉ በፍትሐ ብሔር ተጠያቂ ናቸው። በፍትሐ ብሔር ህግ ቁጥር 2129 መሰረት የሰውነት መብት የተሰጣቸው ድርጅቶች ሰራተኞቻቸው እንደራሴዎች፣ ወኪሎች፣ ወዘተ የተሰጣቸውን ስራ በሚያከናውኑበት ጊዜ ኃላፊነትን የሚያስከትል ስራ የፈጸሙ እንደሆነ የፍትሐ ብሔር ኃላፊነት ያለባቸው መሆኑን ያስገነዝባል። አንድ የህክምና ሰራተኛ ስራውን በሚሰራበት ጊዜ ኃላፊነትን የሚያስከትል ጥፋት የሰራ እንደሆነ በፍትሐ ብሔር በኃላፊነት የሚጠይቀው አሰሪው ሲሆን ይህም የሚሆነው ጥፋቱ የደረሰው በመስራት ወይም ባለመስራት ሆኖ ስራን በመስራት ተፈጽሞ የሆነ እንደሆነ ነው። በመስራት ወይም ባለመስራት የደረሰው ጥፋት ስልጣን በመተላለፍ ሆኖ ሰሪው እንዳይሰራ በግልጽ ተከልክሎ ቢገኝ እንኳን ጉዳት የደረሰበት ሰው ምክንያቱን ካላወቀ ወይም ሊያውቀው ይገባው ነበር የሚል ካልሆነ በስተቀር በፍትሐ ብሔር ኃላፊነት የሚጠየቀውን ክልከላው ምክንያት ሆኖ ከኃላፊነት አያድነውም። የፍትሐ ብሔር ህግ ቁጥር 2131 ህዝባር 1 እና 2 ይመለከቷል። ስለሆነም የግል የጤና የህክምና ተቋማት ከላይ በተገለጸው አግባብ ሰራተኞቻቸው በታካሚዎች ላይ ለሚያደርሱት ጉዳት ከውል ውጪ ኃላፊ ይሆናሉ ማለት ነው። የተቋሙ የቅጥር ሰራተኞች ያልሆኑ ብዙ የጤና ባለሙያዎች በአንድ የጤና ተቋም ውስጥ በተለይ ደግሞ በግል የጤና ተቋማት ውስጥ የህክምና አገልግሎት የሚሰጡበት ሁኔታ አለ። ለትርፍ የተቋቋሙ የግል የጤና ተቋማት አንዳንድ የህክምና አገልግሎቶችን ለተገልጋዩ ህብረተሰብ የሚሰጡት በራሱ ስልጣን በሚሰራ ሰራተኛ አማካኝነት ነው። በዚህ መንገድ የሚሰጡት የህክምና አገልግሎቶች በቂ የህክምና ባለሙያና የህክምና መሳሪያ በሀገሪቱ ውስጥ በሌለባቸው ሲሆን ለአብነት ያህልም የፊዚዮትራፒ የራዲዮሎጂና የኒውሮሎጂስት ባለሙያዎች የሚሰጧቸው የህክምና አገልግሎቶች መጥቀስ ይቻላል። በዚህ ወቅት በግላቸው የህክምና አገልግሎት በተቋሙ የሚሰጡ ሰራተኞች በታካሚው ላይ ለሚያደርሱት ጉዳት የጤና ተቋሙ የፍትሐ ብሔር ኃላፊነት የለበትም። ምክንያቱም በሰራተኛውና በጤና ተቋሙ መካከል የስራ ውል ወይም የቅጥር ውል ስምምነት የሌለ በመሆኑ ነው። በፍትሐ ብሔር ህግ ቁጥር 2134 መሰረት አንድ ሰው የተሰጠውን ስራ በሚሰራበት ጊዜ ለሰራው ጥፋት ጥፋተኛው በስራ ሰጪው ስልጣን ስር ያልሆነ እንደሆነ ነጻነቱንም እንደያዘ መሆኑ ከታወቀ አሰሪው በኃላፊነት አይጠየቅም በማለት ይደነግጋል። ይህ አንቀጽ የሚደነግገው ስለ ኢንዲፔንደንት ኮንትራክተርስ ወይም በራሱ ስልጣን ስለሚሰራ ሰራተኛ ሲሆን በጤና ተቋማት በዚሁ ሰራተኛ ጥፋት ምክንያት በተቋሙ ውስጥ የህክምና አገልግሎት በሚያገኙ ተገልጋዮች ላይ ለሚደርስ ጉዳት ኃላፊነት አይኖርባቸውም። የጤና ተቋማት በራሱ ስልጣን በሚሰራ ሰራተኛ በጤና ተቋሙ ተገልጋዮች ላይ ለሚደርስ ጉዳት የጤና ተቋማት ከውል ውጪ ኃላፊነት የለባቸውም ሲባል ጉዳት የደረሰባቸው ተገልጋዮች የህግ መፍትሄ የላቸውም ማለት እንዳልሆነ
እንደሆነ መገንዘብ ያስፈልጋል። ምክንያቱም ጉዳቱ የደረሰባቸው የህክምና አገልግሎት ተጠቃሚዎች ጉዳቱ የደረሰባቸው በራሱ ስልጣን በሚሰራ ሰራተኛ ከሆነ የጤና ተቋማቱን መጠየቅ የማይችሉ ቢሆንም አገልግሎቱን የሰጠውን ሰራተኛ ግን በፍትሐብሔርም ሆነ በወንጀል ከመጠየቅ የሚከለክል ህግ የሌለ በመሆኑ ነው። ይኸውም በራሱ ስልጣን በሚሰራ የህክምና ባለሙያ በታካሚው ላይ ለሚደርስ ጉዳት ከታካሚው ጋር የውል ስምምነት ያለው ከሆነ በውሉ መሰረት ተጠያቂ የሚሆን ሲሆን፣ በሁለቱ መካከል የውል ስምምነት ከሌለ ደግሞ ከውል ውጪ ኃላፊነት በራስ ጥፋት በሌላ ሰው መብትና ጥቅም ላይ የሚያደርስ ጉዳት በሚለው የፍትሐብሔር ህግ ቁጥር 231/1 መሰረት ኃላፊ ይሆናል።